አርዕስተ ዜና። የጸጥታ ኃይሉ በወሰደው እርምጃ 24 የአልሸባብ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች መደምሰሳቸውን ጊዜያዊ የጸጥታ ኮማንድ ፖስት አስታወቀ። ከተለያዩ ዞኖችና ወረዳዎች እየቀረቡ የሚገኙ የክልልነት ጥያቄዎች ህጋዊ አካሄዱን ተከትለው ምላሽ እንደሚያገኙ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። ከውጭ ነዳጅ አምራች ኩባንያዎችን ከፍተኛ ታክስ በማስከፈል ገቢውን ድጋፍ ለሚያስፈልጋቸው ዜጋዎች ማዋል እንደሚገባ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አሳሰቡ። በድጋሚ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን ኢቲቪ 57ን ይዘንላችሁ ቀርበናል። ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። ከዚህ ከዋናው ስቱዲዮ እኔ መሀሌት ታደለ ዜናዎቹን እመራለሁ። ከሀረር ስቱዲዮ ደግሞ ባልደረባዬ አሚር ጌቱ ከዚያ የተዘጋጁ ዜናዎችን ይመራል። አብራችሁን እንድትሆኑ እንጋብዛችኋለን። ወደ ቀዳሚው ዜና ነው የምንሻገረው። የጸጥታ ኃይሉ በወሰደው እርምጃ 24 የአልሸባብ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች መደምሰሳቸውን ጊዜያዊ የጸጥታ ኮማንድ ፖስት አስታወቀ። ድሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችንም በቁጥጥር ስር መዋላቸው ተገልጿል። ሰለሞን ጸጋይ። የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጄኔራል ተስፋ እያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጄኔራል መሐመድ አህመድ ለኢዜአ እንደተናገሩት የአልሸባብ የሽብር ቡድን ከሐምሌ 14 ቀን 2014 ዓ.ም ጀምሮ ወደ ኢትዮጵያ ሰርጎ ለመግባት ያደረገው ሙከራ በጸጥታ ኃይሉና በህዝቡ የተቀናጀ እርምጃ ሙሉ በሙሉ ከሽፏል። ሜጀር ጄኔራል ተስፋ እንደሚሉት ኢትዮጵያን ለማተራመስ የሚሹ የውጭ ጠላቶች የውስጥ ባንዳዎችን በመቅጠር ከፍተኛ ጥረት ሲያደርጉ ቆይተዋል። እቅዳቸው እንዳሰቡት አልሳካ ሲላቸው አሁን ላይ አልሸባብን ከኋላ በመደገፍ ከንቱ ሙከራ ማድረጋቸውንም ነው ያብራሩት። ይህም ኢትዮጵያ የተፈጥሮ ጸጋዎችን ተጠቅማ ለመልማት የጀመረችውን ተስፋ ሰጭ ስራ ለማደናቀፍ ያለመ ሙከራ መሆኑን ተናግሯል። በዚህም አልሸባብ ኢትዮጵያና ሶማሊያ በሚዋሰኑባቸው አካባቢዎች የተወሰነ ኃይሉን በ16 ተሽከርካሪዎች በመጫንና የተወሰነውን ደግሞ ጨለማን ተገን አድርጎ በእግር ወደ ኢትዮጵያ ሰርጎ በማስገባት ጥቃት ለመፈጸም መሞከሩን ነው የገለጹት። ነገር ግን የመከላከያ ሰራዊቱ ከሶማሌ ክልል ልዩ ኃይል ጋር በመቀናጀት በወሰዱት እርምጃ ወደ ኢትዮጵያ ሰርጎ ለመግባት የሞከሩ የሽብር ቡድኑ አመራሮችን ጨምሮ ተዋጊዎቹ ሙሉ በሙሉ ተደምስሰዋል ነው ያሉት። የኢፌዴሪ አየር ኃይል የተመረጡ ኢላማዎችን ነጥሎ በመምታት የሽብር ቡድኑ ለረዥም ጊዜ እጠቀምበታለሁ ብሎ ያዘጋጀውን የሎጂስቲክስና ጦር መሳሪያ ክምችት የወደመ ሲሆን የሽብር ቡድኑን አመራሮችም መደምሰስ ተችሏል። ይሄ ኃይል ሙሉ በሙሉ ተደምስሷል። ይዞት የመጣው ተሽከርካሪም ወድሟል። ይሄ በዚህ እንዳለ በሁለት አቅጣጫዎች መልሶ በፈርፈርና በአቶ አቅጣጫ ድጋሚ ለጥቃት መጣ። ያን ጥቃትም በሚገባ ተመክቷል። እንደ ሜጀር ጄኔራል ተስፋዬ ገለጻ የጸጥታ ኃይሉ ያከናወነው ኦፕሬሽን የመከላከያ ሰራዊት፣ የአየር ኃይል እንዲሁም የሶማሌ ክልል ልዩ ኃይልና ህዝብ ጀግንነትን በተግባር ያረጋገጠና ኢትዮጵያን ለመድፈር የሚሞክሩ ኃይሎች ደጋግሞ ማሰብ እንዳለባቸው ትምህርት የሰጠ ነው። የክልሉ ነዋሪዎች የጸጥታ ኃይሉን ደጀን ሆኖ በመደገፍ ረገድ አኩሪ ተግባር ማከናወናቸውን አብራርተዋል። አሁን ላይ የሽብር ቡድኑ በውስጥ ያዘጋጃቸው ሴሎችን የማጥራት ስራ እየተከናወነ መሆኑንም ነው የገለጹት። በአጠቃላይ በዚህ ኦፕሬሽን የልዩ ኃይሉ ጀግንነት እጅግ ሊደነቅ የሚገባው የመከላከያ ኃይላችንም የአየር ኃይላችንም ጀግንነት እጅግ የሚደነቅ ነው። አጠቃላይ ኢትዮጵያዊነት የታየበት ኢትዮጵያ አትደፈርም ብሎ ሆ ብሎ ህዝቡም የተሰለፈበት ህዝቡም ባለው አቅሙ ውጊያውን የደገፈበት ሁኔታ ነው የነበረው። የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጄኔራል መሐመድ አህመድ የሽብር ቡድኑ አቶ የድ አልበርዴና ወሻ በተባሉ የጠረፍ አካባቢዎች ጥቃት ለመፈጸም መሞከሩን ተናግረዋል። በወቅቱ የመከላከያ ሰራዊትና ሶማሌ ክልል ልዩ ኃይል በጀግንነት በመዋጋት የኢትዮጵያ አለኝታነታቸውን በተግባር አሳይተዋል ነው ያሉት። በዚህም የአልሸባብ 24 ቁንጮ አመራሮችን ጨምሮ 813 የሽብር ቡድኑ ተዋጊዎች መደምሰሳቸውን ጠቅሰው አልሸባብ በዚህን ያህል ቁጥር በአንድ ጊዜ ኮር አመራሮቹ ሲገደሉበት ይህ የመጀመሪያ ጊዜ ሊሆን እንደሚችል ነው የጠቆሙት። 813 የጥላት የአመራርና የወታደር ኃይሉ በእነዚህ ውጊዎች ተደምስሷል። በተጨባጭ አይተን የቆጠር ነው ነዋል።
የሽብር ቡድን ተዋጊዎቹን ወደ ኢትዮጵያ አስርጎ ለማስገባት የተጠቀመባቸው ተሽከርካሪዎችን ጨምሮ በርካታ የጦር መሳሪያዎቹ መውደማቸውን ተናግሯል። ዲሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎች በቁጥጥር ስር መዋላቸውንም እንዲሁ አጠቃላይ ኦፕሬሽኑ የሶማሌ ክልል ህዝብ የየትኛውም የጥፋት ቡድን ተባባሪ አለመሆናቸውን በተግባር ያሳዩበትና የጸጥታ ኃይሉንም ሀገሩን ለመጠበቅ ሁሌም ዝግጁ መሆኑን በተግባር ያረጋግጠበት መሆኑን አጽንኦት ሰጥተው ተናግሯል። ከተደመሰሱት የሽብር ቡድኑ አመራሮች መካከል ፉአድ መሐመድ ከሊፍ ያልሸባብ ቅስቀሳና ፕሮፖጋንዳ ኃላፊ፣ አብዱላዚዝ አቡ መስ ያልሸባብ ቃል አቀባይ፣ አብዲኑር ኢሴ የቦኮል ዞንና የኢትዮጵያ ድንበር አዋሳኝ ኃላፊ፣ ሼክ ላብ ሶማሊያዊ የደቡብ ምስራቅ ሎጂስቲክ ኃላፊ፣ አቢ ሙሳ ምክትል አፈጉባኤ፣ አሊ መሐመድ ሐሰን ያልሸባብ ማዕከላዊ ኮሚቴ አመንያት ሁለተኛ ሰውና አደም ወደ አገር ውስጥ ሰርጎ ለመግባት የሞከረው የሽብር ቡድኑ ምክትል አዛዥ ይገኙበታል። ከተለያዩ ዞኖችና ወረዳዎች እየቀረቡ የሚገኙ የክልልነት ጥያቄዎች ህጋዊ አካሄዱን ተከትለው ምላሽ እንደሚያገኙ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። አፈ ጉባኤው በክልልነት መደራጀት የችግሮች ምንጭ ሳይሆን በጋራ የመልማት መንገድ ሊሆን ይገባልን ብለዋል። አሸናፊ እንዳለ ነው ያሰናዳው። የኢፌድሪ ገመንግስት አንቀጽ 47 ክልሎች ውስጥ የተካተቱ ብሔሮች፣ ብሔረሰቦች፣ ህዝቦች በማንኛውም ጊዜ የየራሳቸውን ክልል የማቋቋም መብት እንዳላቸው ይደነግጋል። ይህንን ህገ መንግስታዊ መብት ተከትሎም በተለይም ከለውጡ በኋላ የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች የራሳቸውን ክልል ማደራጀት ችለዋል። ከቅርብ ጊዜያት ወዲህ ደግሞ የተለያዩ የክልልነት ጥያቄዎች እየቀረቡ መሆናቸውን የተናገሩት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በደቡብ ክልል 10 ዞኖችና 6 ልዩ ወረዳዎች በሁለት የክልል አደረጃጀት በጋራ በክልልነት ለመደራጀት ጥያቄ ማቅረባቸውን ገልጸዋል። አንዱ ግሩፕ ወይም አንዱ ክላስተር ብለን ልጠራው የምችለው ሀዲያ፣ ከምባታ፣ ስልጤ፣ ሀላባ እና የም ልዩ ወረዳ ጥያቄ ያቀርበዋል። የጉራጌ ጥያቄ ያው እየተጠበቀ ነው፣ በቅርቡ ያቀርባል ተብሎ ይታሰባል። ሁለተኛው ወላይታ፣ ጋሞ፣ ጌዲዮ፣ ጎፋ፣ ደቡብ ኦሞ፣ ኮንሶ ዞኖችና ደራሼ፣ ባስኬቶ፣ አማሮ፣ ቡርጂና አሌ ልዩ ወረዳዎች ሁነው ራሳቸውን ችለው በአንድ ክልል እንደራጅ ብለው በሁለት ክልል የመደራጀት ጥያቄ አቅርበዋል። የሚቀርቡ ጥያቄዎች ስርዓቱን ተከትሎ ውሳኔ የሚሰጣቸው ይሆናል ያሉት አፈ ጉባኤው በክልልነት መደራጀት የችግሮች ምንጭ ሳይሆን በጋራ የመልማት መንገድ ሊሆን እንደሚገባ ማሳስበዋል። ጥያቄያቸውን ትላንትና ሐምሌ 28 ቀን ለፌዴሬሽን ምክር ቤት ሁሉም የዞን ምክር ቤት አፈ ጉባኤዎች በተገኙበት ለፌዴሬሽን ምክር ቤት አፈ ጉባኤ ጽህፈት ቤት ጥያቄያቸው ቀርቧል። ይሄ ጥያቄ ተገቢ የሆነ ስቴፖች አሉት፣ ክትትል ተደርጎበት የውሳኔ ሀሳብ ለምክር ቤቱ ቀርቦ በቀጣይ ጊዜ በቅርብ ጊዜ ምክር ቤቱ ተሰብስቦ የእነዚህን የብሔሮች በክልል የመደራጀት ጥያቄ በተለይም በሁለት ክላስተር ክልሉ ነው የመደራጀት ጥያቄ ምክር ቤቱ ውሳኔ ይሰጣል መሰለ ማለት ነው። ውሳኔ ከተሰጠ በኋላ ሌሎች ስቴፖች አሉ። ይሄንን የሚያደራጅ ኮሚቴ፣ ይህንን የሚከታተል ህዝበ ውሳኔም ከሆነ ህዝበ ውሳኔ የሚሰጥበት ስርዓት፣ ሌሎች ነገሮች ይመቻቻሉ ማለት ነው። ከአደረጃጀት ጋር ተያይዞ የሚነሱ ጥያቄዎችም ከክልልነት ጥያቄው መፈታት በኋላ መፍትሄ የሚገኝላቸው መሆኑን የገለጹት ከክልል በታች የልዩ ወረዳ ጥያቄ፣ የዞን ጥያቄ የመሳሰሉ ጥያቄዎች ያሉባቸው አካባቢዎች አሉ። በመሰረታዊነት ይህ ጥያቄ የሚፈታው ክልሎች እነዚህ ደራጁ የተባሉት ክልሎች ጥያቄ ሲፈታ ብቻ ነው። ስለሆነም ይሄ ሲፈታ በቀጥታ የልዩ ወረዳ፣ የዞን የመሳሰሉት የመዋቅር ጥያቄዎች አብረው ምላሽ የሚያገኙበት ሁኔታ ነው ያለው። የዞንና ልዩ ወረዳዎቹ ጥያቄ በቅርቡ ለፌዴሬሽን ምክር ቤት ተሟልተው የሚቀርቡ ይሆናል ያሉት አፈ ጉባኤው ምክር ቤቱም የቀረበውን ጥያቄ ተመልክቶ ውሳኔ እንደሚሰጥ ተናግረዋል። ኢቲቪ 57ን እየተከታተላችሁ ነው ተመልካቾቻችን። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል 4 ዋና ከተሞች እንዲኖሩት ሀሳብ የቀረበው በከተሞች ፍትሐዊ የልማት ስርጭት እንዲኖር ለማስቻል ታስቦ መሆኑን የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ተናገሩ። 6 ወራት የዝግጅት ጊዜን በወሰደው የብዝሃ ከተሞች ማቋቋሚያ ረቂቅ አዋጅ ቦንጋ፣ ተርጫ፣ ሚዛን አማንና ቴፒ እኩል ደረጃ ያላቸው የክልሉ ዋና ከተሞች ሆነው ቀርበዋል። ረቂቅ አዋጁ በቀጣዩ ሳምንት በሚካሄድ ሄደው የክልሉ ምክር ቤት ጉባኤ ለምክር ቤቱ አባላት ቀርቦ እንደሚጸድቅም ይጠበቃል። ንብረት የተሆነ
አዲሱ የደቡብ ምዕራብ ኢትዮጵያ ዘቦች ክልል ኩል ደረጃ ያላቸው አራት ዋና ከተሞች እንደሚኖሩት የብዝሃዋና ከተሞች ማቋቋሚያ ረቂቅ አዋጅ ይደነግጋል። 6 ወራት የዝግጅት ጊዜ ወስዷል የተባለው የብዝሃዋና ከተሞች ማቋቋሚያ ረቂቅ አዋጅ ቦንጋ፣ ተርጫ፣ ሚዘናማንና ቴፒ ኩል ደረጃ ያላቸው የደቡብ ምዕራብ ኢትዮጵያ ዘቦች ክልል ዋና ከተሞች እንደሚሆኑ ማስቀምጧል። የክልሉ ምክር ቤት አፈ ጉባኤ አቶ ወንድሙ ኩርታ በዋና ከተሞች ላይ መቀመጫቸውን የሚያደርጉ ዋና ዋና ተቋማትም መለየታቸውን ለኢቲቪ ተናግረዋል። እያንዳንዱ ከተሞች ላይ የሚቀመጡ ተቋማቶች አሉ። ለምሳሌ ቦንጋ ላይ ርዕሰ መስተዳድርና የክልሉ ብልጽግና ፓርቲ ወይም የፖለቲካ ማዕከል ነው። ሚዛን ላይ የዳኝነት አካል ተቋማት እዛ ነው የሚሆኑት። ተርጫ ላይ የክልሉ ምክር ቤት እዛ እንደሚሆን፣ እንደዚሁም የብሔረሰቦች ምክር ቤት ደግሞ ቴፒ ከተማ ላይ እንደሚሆንና ይህን ተከትሎ ደግሞ ሌሎች ተቋማትም ተደራጅተው እዛ እንደሚሄዱ ኦልሬዲ ህገ መንግስታችን ለመቀመጥ ብቻ ሳይሆን ከተለያዩ ህብረተሰብ ክፍሎች ጋር ውይይት እያደረግ ነው ያለን። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ዋና ከተሞች አራት እንዲሆኑ የተደረገው በከተሞች ፍትሐዊ የኢኮኖሚ እድገትን ለማረጋገጥ ታስቦ ስለመሆኑም ለኢትዮጵያ ቴሌቪዥን ተናግረዋል። ፍትሐዊ የልማት ስርጭት ከተሞች ላይ እንዲኖሩ ያደርጋል። ምንም እንኳን ከተሞች በራሳቸው በሚያመነጩት ሀብት በከተሞቹ አካባቢ በሚደረገው የንግድ እንቅስቃሴ የኢኮኖሚና ማህበራዊ እንቅስቃሴዎች የሚቀየሩ የሚለወጡ ቢሆንም የኛ የመንግስት ተቋም እዛ መኖር ደግሞ አስተዋጽኦ አለው። እነዛን ማህበራዊና ኢኮኖሚያዊ እንቅስቃሴዎች የበለጠ እንዲጎሉ ያደርጋል። እኛም እንደ ክልል አንድ ቦታ ላይ ከምንቀመጥ በክልላችን ባሉት ከተሞች ላይ መዋቅሮቻችን ብንዘረጋ፣ ከነዚህ መዋቅሮቻችን ጋር ለመገናኘት ስንል መሰረተ ልማት እንዘረጋለን። የመንገድ መሰረተ ልማት ይኖራል። የመብራት መሰረተ ልማት እንዲኖር እናረጋለን። እነዚህ ዋና ከተሞቻችን ነው ብለን የውሃና የጤና አቅርቦት እንዲሳለጥ እናደርጋለን። በዚህ አግባብም ከላይም ከፌደራል መንግስትም ጋር ከሌሎች የልማት አጋሮችም ጋር የምናደርጋቸው ግንኙነቶች በአንድ ቦታ ብቻ አይወሰኑም። አሁን ርዕሰ ከተሞች ከአንድ በላይ መሆናቸው ቀድሞ ሲነሳ የነበረው አገልግሎትን በቅርብ አላገኘንም የሚለውን የህዝብ ጥያቄም እንደሚመልስ ምክትል ርዕሰ መስተዳደሩ ያነሳሉ። ህዝብ ያለበት አካባቢ አገልግሎቱን እኛ ቅርብ ማድረግ መቻል አለብን። 4-5-6 ተቋማት አንድ ቦታ ቢኖሩ እዛ አካባቢ ያለው አብዛኛው ሰው በእነዚህ ተቋማት ይገለገላል። ከነዚህ ተቋማት ውጭ አገልግሎት ማግኘት የሚፈልግ ሰው በጣም ጥቂት ነው። ወደዚህ ይመጣል፣ ያገኛል። እዚህም ያለው እዛ ይሄዳል። ይሄ አይነት አሰራር ቢፈጠር አገልግሎቱን ለህዝብ ቅርብ ነው የምናደርገው፣ ተደራሽ ነው የምናደርገው። በዚህ አይነት ሁኔታ ምናልባት ተቋማት ደግሞ ሲበታተኑ ምልልስም እንዳይበዛ፣ ለአንድ ጉዳይ ሰው ከአንድ ቦታ ወደ 2-3 ቦታም እንዳይሄድ ይህንን በአሰራር መፍታት አለብን ብለን ቅርበት ያላቸው ተመጋጋቢ የሆኑ ተቋማት አንድ ቦታ እንዲሆኑ ያደረግ ነው። በብዝሃ ከተሞች ማቋቋሚያ ረቂቅ አዋጅ ላይ ተደጋጋሚ ውይይቶች ከህብረተሰብ ተወካዮች ጋር ስለመደረጋቸውም ርዕሰ መስተዳደሩ ዶክተር ኢንጂነር ነጋሽ ዋጌሾ ተናግረዋል። የብዝሃዋና ከተሞች ማቋቋሚያ ረቂቅ አዋጅ በቀጣዩ ሳምንት የክልሉ ምክር ቤት በሚያካሄደው ጉባኤ ጸድቆ እንደሚተገበር የሚጠበቅ ሲሆን በዚህም የደቡብ ምዕራብ ኢትዮጵያ ህዝቦች ክልል እኩል ደረጃ ያላቸው አራት ዋና ከተሞች ያሉት የመጀመሪያው ክልል ይሆናል። ምቹውን መንገድ መርጠው ቀኑን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ። ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ ለፈጣን የክፍያ አማራጭ የአገልግሎት ክፍያዎችን ለመፈጸም በተጨማሪም ከውጭ ሀገር የሚላክሎትን ገንዘብ ቀጥታ ወደ ሲቢኢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያግኙ። ሲቢኢ ብር ባሉበት ሁሉ አለ።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ጤናዎቻችን ቀጥለዋል ተመልካቾቻችን። በኢትዮጵያ በ2014 በተመዘገበው የኢኮኖሚ ስኬት የግብርና፣ የትራንስፖርትና ሎጂስቲክስ ዘርፎች ከፍተኛ አስተዋጽኦ እንደነበራቸው ተገልጿል። ይበልጥ ከተሰራ ከዚህም የላቁ ውጤቶችን ማስመዝገብ እንደሚቻልም ነው የተገለጸው። ተስፋዬ ለሜሳ ዝርዝሩን አሰናድቷል። የብሔራዊ ማክሮ ኢኮኖሚ ኮሚቴ ባደረገው ግምገማ የኢትዮጵያ ኢኮኖሚ በ2014 በጀት ዓመት በተለያዩ መመዘኛዎች ስኬት ማስመዝገቡን ገልጿል። ከነዚህ መካከል የግብርናው ዘርፍ የውጪ ምንዛሬ በማስገኘት ረገድ ከፍተኛ ሚና እንደነበረው የሚገልጹት የግብርና ሚኒስትር ዑመር ሁሴን በበጀት ዓመቱ ከውጪ የሚገቡ የግብርና ምርቶች በሀገር ውስጥ እንዲመረቱ ማድረግ በመቻሉ ውጤት ተመዝግቧል ብለዋል። አራት ነገር ላይ ነው ትኩረት ያደረግነው። አንደኛው ኤክስፖርት ይሁን እንጂ ኢምፖርት ሰብስቲሽንም አንደኛው አቅጣጫ ነበር። ሶስተኛው በዚህ ውስጥ ገቢ የአርሶ አደሩን ገቢ የማሳደግ በተለይ አርሶ አደሩ ላይ ነው ፎከስ ያደረግነው። የማሳደግ ስራዎች ተሰርተዋል። በዚህ ውስጥ የሚፈጠር ደግሞ እንደ አራተኛ የስራ እድል ነው ትኩረት ሰጥተን የሰራ ነው። የኢትዮጵያ የውጪ ንግድ ገቢ አብዛኛው ከቡና ምርት በመሆኑ ቡናን በጥራት ለዓለም ገበያ ለማቅረብ በተሰራው ስራ ከዚህ ቀደም ሲነሱ የነበሩ ችግሮችን መፍታት መቻሉንም ሚኒስትሩ አብራርተዋል። ሁሌ ለአመታት የተከልነውን ቡና ብቻ አይደለም፣ ጎን ለጎን በግሪን ሌጋሲው ጎን ለጎን ከሶስት ቢሊዮን ችግኞች በላይ በተለያየ ክልል ተተክሏል። እነኚህን ከአራት ዓመት በኋላ ሰስቴን የማድረግ ነገር በቀጣይነት ኤክስፖርታችንን ለማስቀጠል እንዲረዳ አድርገን እየሰራን ያለ ነው። ሌላው የአገሪቱን የወጪና ገቢ ንግድ በማሳለጥ ለተጠቃሚው እንዲደርስ በማድረግ ረገድ የትራንስፖርትና ሎጂስቲክስ ሚኒስቴር ውጤት የተመዘገበባቸውን ስራዎች ሰርቷል የሚሉት ሚኒስትሯ ዳግማዊት ሞገስ በተለይ የማዳበሪያ አቅርቦትን ለአርሶ አደሮች በጊዜው በማቅረብ የተገኘውን ስኬት በማሳያነት ይጠቅሳሉ። ከወጪና ከገቢ ንግድ ጋር ተያይዞ የተመረቱ ምርቶችን ወደ ዓለም ገበያ ከማቅረብ ከውጭ የሚገቡ ምርቶችን ደግሞ ወደ ሀገር አምጥቶ እስከ መጨረሻው ተጠቃሚ ከማድረስ አንጻር ሎጂስቲክስ ሚናውን ተወጥቷል። በዚህ ዓመት እንደ ሀገር በዚህ ዓመት ወደ 13 ሚሊዮን ሜትሪክ ቶን በላይ ኢምፖርት ነበር የነበረን። ከዚህ ውስጥ የማዳበሪያ ግብዓትን ማንሳት ይቻላል። ኢትዮጵያ በጅቡቲ ወደብ ላይ ብቻ ጥገኛ በመሆኗ በገቢና ወጪ ንግዱ ዘርፍ በርካታ ችግሮች እንደነበሩ ገልጸው ተጨማሪ ወደቦችን መጠቀም በመቻሉ የመርከቦችን የቆይታ ጊዜና የውጪ ምንዛሬ ወጪን መቀነስ ተችሏል ብለዋል። የጅቡቲ ወደብ አጠቃቀም እስከ 98-99% ይደርስ ነበር። የዚህ ዓመት ወደ 84% ማድረስ ተችሏል። ይሄም የታጁራ ወደብን የመጠቀም ድርሻው ወደ 9% በላይ ከፍ ማድረግ ተችሏል። በርበራንም እንደዚሁ ተጠቅመናል። በ2014 በጀት ዓመት ደግሞ ለመጀመሪያ ጊዜ የሞያሌ ኮሪደርን የሞምባሳ ወደብን ተጠቅመን ምርቶችን ወደ ሀገር ቤት ማስገባት ችለናል። በ2015 በጀት ዓመት ከዚህ የላቀ ስኬት ለማስመዝገብ እንደሚሰሩም ነው የግብርናና የትራንስፖርትና ሎጂስቲክስ ሚኒስትሮች የገለጹት። ተመልካቾቻችን ኤቲቪ 57ን እየተከታተላችሁ ነው የምትገኙት። ዜናዎቻችን አሁንም ይቀጥላሉ። አሁን በቀጥታ ሀረር ወደሚገኘው ስቱዲዮ ነው የምንወስዳችሁ። ባልደረባዬ አሚር ጌቱ በቀጥታ ዜናዎቹን ያቀርብልናል። አሚር መቀጠል ትችላለህ። አመሰግናለሁ ማህሌት። እንደምን አመሻችሁ ክቡራን ተመልካቾቻችን። ከኢትዮጵያ ቴሌቪዥን ወደ እናንተ እየተላለፈ የሚገኘውን ኢቲቪ 57 ነው በመከታተል ላይ የምትገኙት። አሁን ደግሞ በቀጥታ ወደ ሀረር ስቱዲዮአችን እናመራለን። ከዚሁ ከሀረር ስቱዲዮአችን ከመላው የቴክኒክና የስቱዲዮ ባለሙያዎች ጋር በመሆን የኢቲቪ 57 ዜናዎችን እየመራው አሚር ጌቱ ቆይታ አድርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜናችን እናልፋለን። በሀረሪ ክልል በዘንድሮ ዓመት ከ900 በላይ ሄክታር መሬት በኩታ ገጠም የአስተራረስ ዘዴ በሰብል ለመሸፈን ታቅዶ እየተሰራ እንደሚገኝ ተገለጸ። የኩታ ገጠም የአስተራረስ ዘዴን በመከተል ከፍተኛ ምርት ለመሰብሰብ የሚያስችላቸውን ስራ እየሰሩ እንደሚገኙ በክልሉ ኤረር ወረዳ የሚገኙ አርሶ አደሮች ተናግረዋል። ቴዎድሮስ ታደሰ ተጨማሪ አለው።
ባህርሪ ክልል በዘንድሮ የምርት ዘመን በሰብል ለመሸፈን ከታቀደው መሬት 900 ሄክታሩን በጉታገጠም ያስተራረዘ ዘዴ ለመሸፈን እየተሰራ እንደሚገኝ ተገልጿል። በክልሉ ኤረር ወረዳ ሮቃ ገማ ቀበሌ ገበሬ ማህበር የሚገኙ አርሶ አደሮችም መስኖን በመጠቀም በጉታገጠም ያስተራረዘ ዘዴ የበቆሎ ሰብሎችን እያመረቱ እንደሚገኙ ተናግረዋል። አርሶ አደሮቹ የጉታገጠም ያስተራረዘ ዘዴ በጋራ እንዲሰሩና በጋራ ሰብል እንዲሰበስቡ እድልን የፈጠረ መሆኑን በመግለጽ በአጭር ጊዜ ውስጥ ባዩት ሂደትም ከፍተኛ ምርት ለመሰብሰብ ማቀዳቸውን ተናግረዋል። እዚህ አካባቢ ያለን አርሶ አደሮች በኩታ ገጠም የዘራነው የበቆሎ እርሻ ሰፊ ነው። አንድ ላይ በትራክተር ነው ያረስነው። አሁን ውሃ እያጠጣን ነው። ከፍተኛ ምርትም እንጠብቃለን። በኩታ ገጠም አስተራረስ ዘዴ መጠቀማችን ለብዙ ነገር አመቺ ነው። በአንድ ላይ መሬታችንን አርሰናል። በዚህ መልኩ በመዝራታችን የመሬት ብክነትንም ቀንሰናል። አሁን በዚህ አጭር ጊዜ እንኳ ባየነው ነገር ጥሩ ምርት እንሰበስባለን ብለን ተስፋ እያደረግን ነው። አሁን ላይ ክረምት በጋ ሳንል እየሰራን ነው። በወረዳው በኩታ ገጠም ያስተራረስ ዘዴ ከተሸፈነው 730 ሄክታር መሬት ውስጥ በአንድ ክላስተር የበቆሎ ሰብል የዘሩ አርሶ አደሮችም በዘንድሮ ዓመት ብቻ በሄክታር ከ20 እስከ 30 ኩንታል ምርት ለመሰብሰብ ማቀዳቸውን ይናገራሉ። በትንሹ ከሄክታር ከ20 እስከ 30 ኩንታል ምርት እናገኛለን ብለን እየጠበቅን ነው። እዚህ ጋር ያለነው አርሶ አደሮች ከዘራ ነው ደግሞ 200 የሚጠጋ ኩንታል ምርት እንሰበስባለን ብለን ተስፋ አድርገናል። ሁለት ሄክታር መሬት በበቆሎ ዘር ሸፍኛለሁ። ከ50 ኩንታል በላይ ምርት አገኛለሁ ብዬ ተስፋ አድርጋለሁ። በወረዳው ግብርና ጽሕፈት ቤት የመስኖና ሰብል ልማት ባለሙያ መሐመድ ሳቢት አርሶ አደሮቹ በበጋው ወራት መስኖን በመጠቀም በኩታ ገጠም ያስተራረስ ዘዴ ሽንኩርት ያለሙ መሆናቸውን በመግለጽ አሁን ላይ ደግሞ በእርሻ መሬቱ ላይ የበቆሎ ዘርን በመተካት የተሻለ ምርት ለመሰብሰብ እየሰሩ እንደሚገኙ ተናግረዋል። ክላስተር ወንቲ ወጀኑ ማለውዳን ክላስተር የሮ ጀቶ የሮ ተከቲ ፈጫስታ አርሶ አደሮቹ በኩታ ገጠም አስተራረስ ዘዴን በመከተል በበጋ ወራት ሽንኩርትና ቲማቲም ዘርተው ከፍተኛ ምርት መሰብሰብ ችሏል። አሁን ላይም የክረምቱ መግባት ተከትሎ በቆሎ እንዲዘሩ አድርገናል። የኩታ ገጠም አስተራረስ ዘዴን መከተላቸውም በጋራ እንዲሰሩ፣ በጋራ እንዲያርሙና በጋራ ምርት እንዲሰበስቡ ያስችላቸዋል። የአፈርና የውሃ ጥበቃ ስራዎችንም በጋራ ያከናውናሉ። የግብርና ባለሙያዎችም በቀላሉ ድጋፍና ክትትል ማድረግ ይችላሉ። የበቆሎውን ምርት ሲሰበስቡ ደግሞ መልሰው ሽንኩርት እንዲዘሩ ይደረጋል። በኤረር ወረዳ በዘንድሮ የምርት ዘመን በኩታ ገጠም ያስተራረስ ዘዴ 480 ሄክታር መሬት በሽንኩርት 250 ሄክታሩን ደግሞ በበቆሎ መሸፈን መቻሉን ከክልሉ ግብርና ልማት ቢሮ የተገኘው መረጃ ያመለክታል። ዜናዎቻችን ቀጥለዋል። የነዳጅ እጥረት በመስኖ ስራቸው ላይ ተጽዕኖ እያሳደረባቸው እንደሚገኝ በሐረሪ ክልል ኤረር ወረዳ ሮቃ ገማ ቀበሌ ገበሬ ማህበር የሚገኙ አርሶ አደሮች ገለጹ። በዘንድሮ ዓመት በአካባቢው በተከሰተው የዝናብ እጥረት ምክንያት የግብርና እንቅስቃሴያቸው በመስኖ ላይ እንዲወሰን ማድረጉን የሚገልጹት አርሶ አደሮቹ እንደ ሀገር ከተከሰተው የነዳጅ እጥረት ጋር ተዳምሮ በመስኖ የግብርና ስራቸውን አስቸጋሪ አድርጎት እንደቆየ ይገልጻሉ። ቤንዚን በሊትር ከ100 ብር በላይ በሆነ ወጪ በመግዛት ላይ እንደሚገኙ የሚገልጹት አርሶ አደሮቹ ችግሩ በዚሁ ከቀጠለም የግብርና ስራቸውን ሊያስተጓጉል እንደሚችል ነው የሚናገሩት። ሮምኒ አማ ሀምሌ ተነቀዛ ዋጥቀሽ ዋር ሮቤብጀቻ መለ በዘንድሮ ዓመት የነበረው ዝናብ አነስተኛ ስለነበር በበጋ የዘራነውን ሽንኩርት ሸጠን ቤንዚን በመግዛት አሁን ላይ ለዘራነው በቆሎ የመስኖ አገልግሎት እየዋለው እንገኛለን። ቤንዚኑ ደግሞ በጣም ተወዷል። 2 ሊትር ቤንዚን ከ200 ብር በላይ በመውጣት እየገዛን እንገኛለን። ዝናቡ በዚሁ ከቀጠለ እጣ ፈንታችን ምንድን ነው እያልን እየተጨነቅን ነው። በዝናብ እጥረት ሳቢያ በሞተር ውሃ በመሳብ በመስኖ እርሻ እያለማን ነው። አሁን በከፍተኛ ደረጃ የቤንዚን ችግር ነው ያለብን። በቂ ዝናብ ባለማግኘታችን የተነሳ በመስኖ ለማልማት እንድንችል የቤንዚን ችግር ቢፈታ የሚል ጥያቄ ነው ያለው። የኤሌክትሪክ ኃይል አለመኖሩ ለመስኖ ስራ አማራጭ የኃይል ምንጭ እንዳይጠቀሙ ሌላው ተግዳሮት መሆኑን የሚያነሱት አርሶ አደሮቹ ከክልሉ ግብርና ቢሮ የትብብር ደብዳቤ ቢጻፍላቸውም የነዳጅ ማደያዎች ላይ በአግባቡ እየተስተናገዱ ስላለመሆኑ ቅሬታቸውን ለኢቲቪ እንደሚከተለው ገልጸዋል። ጀነቲ ረኮ ቀምናቸው ቀናነማስ ትርክኒኒ ስንጅሩ ማስ አርማ
አርሶ አደሩ የነጋዴ ሲሳይ የሆነ ነው። በዚያ አካባቢ ደግሞ የኤሌክትሪክ ኃይል ባለመኖር የተነሳ የመስኖን ስራ ከቤንዚን ውጪ በሌሎች አማራጮች መጠቀም አልቻልንም። መንግስት ለአርሶ አደሩ አንድ ነገር ሊያደርግ ይገባል። አምባቆመነቲ የሮ ተከቢሮ ራቪ ቢሮ ጂ ወለት ደተካባነ አምቢሮ ረድለኒየ መንግስት የፍቃድ ወረቀት ቢጽፍልንም ማደያዎች ሊተባበሩን አልቻሉም። ግዴታ ስለሆነብን ከነጋዴዎች ላይ 20 ሊትር ቤንዚን በ2200 ብር እየገዛን እንገኛለን። ክቡራን ተመልካቾቻችን፣ በዚሁ ጉዳይ ላይ በቀኑ የአራት ማዕዘን ዜናችን ከዚሁ ከሐረር ስቱዲዮአችን ማብራሪያ የሰጡን የክልሉ ግብርና ልማት ቢሮ ምክትል ኃላፊ አቶ ሻሚ አብዲ የክልሉ የግብርና ልማት ቢሮ ችግሮችን ለመፍታት ከባለድርሻ አካላት ጋር በመቀናጀት እየሰራ ይገኛል ብለዋል። ከዚህ አንጻር እንግዲህ በተለይ መብራት የሌለበት አካባቢ ላይ ነዳጅ ይጠቀማሉ መስኖ ላይ። በዚህ በአሁን የያዝነው የመኸር ሲዝን ራሱ ወደ 1000 በላይ ሄክታር በመስኖ እየለማ ነው ያለው። ከዚህ አንጻር የነዳጁን ችግር በግብርና ቢሮ በኩል ኮማንድ ፖስት ተቋቁሟል ማለት ነው። ይሄ እንግዲህ በዋናነት በንግድ ቢሮና በከተማው ደንብ ማስከበር አማካኝነት ኮሚቴ ተቋቁሞ እየተሰራ ነው ያለው። ምናልባትም በአላስፈላጊ ነገሮቹ በመሀል ገብቶ ችግሮች እንዳይፈጠሩ ጥንቃቄ ስለሚፈልግ በዚህ በኮሚቴው በኩል ልየታ ተደርጎ ማለት ነው በጊዜው እንዲያገኙ እየተሰራ ያለበት ሁኔታ ነው ያለው ማለት ነው። ክቡራን ተመልካቾቻችን፣ ከኢቲቪ ሐረር ስቱዲዮ ለኢቲቪ 57 የተዘጋጁት ዜናዎች የተከታተላችኋቸውን ይመስላሉ። ከዚሁ ከሐረር ስቱዲዮአችን ከመላው የስቱዲዮ ባለሙያዎች ጋር በመሆን ዜናውን እየመራው አሚር ጌቱ ከእናንተ ጋር ቆይታ አደረግኩኝ። ስለተከታተላችሁን ከልብ አመሰግናለሁ። ወደ ዋናው ስቱዲዮ እንመለሳለን። ማህሌት፣ ለሰዓቱ የያዝኳቸው ዜናዎች እነዚህን ይመስላሉ። አመሰግናለሁ። አመሰግናለሁ አሚር፣ መልካም ምሽት ይሁንልህ። ተመልካቾቻችን፣ ዜናዎቻችን ይቀጥላሉ። አርዕስተ ዜናዎቻችንን እናስታውሳችሁ። የጸጥታ ኃይሉ በወሰደው እርምጃ 24 የአልሸባብ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች መደምሰሳቸውን ጊዜያዊ የጸጥታ ኮማንድ ፖስት አስታወቀ። ከተለያዩ ዞኖችና ወረዳዎች እየቀረቡ የሚገኙ የክልልነት ጥያቄዎች ሕጋዊ አካሄዱን ተከትለው ምላሽ እንደሚያገኙ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። ከውጭ ነዳጅ አምራች ኩባንያዎች ከፍተኛ ታክስ በማስከፈል ገቢውን ድጋፍ ለሚያስፈልጋቸው ዜጎች ማዋል እንደሚገባ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ አሳሰቡ። የግብርናው ዘርፍ የሚያስገኘውን ምጣኔ ሀብታዊ ፋይዳ ለማሳደግ የተቀናጀ የአግሮ ኢንዱስትሪ ፓርኮች ሚና ወሳኝ እንደሆነ የኦሮሚያ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ገለጸም። የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክን ወደ ስራ ለማስገባት ነገ በስካይላይት ሆቴል የተለያዩ የማስተዋወቂያ መርሃ ግብሮች እንደሚካሄዱም ተጠቁሟል። መሐመድ ረሃማቶ። የግብርናው ክፍለ ኢኮኖሚ ለኢትዮጵያ ምጣኔ ሀብት ሰፊ ድርሻ ያለው ቢሆንም ከተጠቃሚነት አንጻር ግን ክፍተቶች የሚስተዋሉበት ነው። ይህንን ክፍተት ለመሙላትና የግብርናው ዘርፍ የሚያስገኘውን ፋይዳ ለማሳደግ የተቀናጀ አግሮ ኢንዱስትሪ ፓርኮች ወሳኝ ሚና እንደሚኖራቸው የኦሮሚያ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ ዶክተር ተሾመ አዱኛ ገልጸዋል። ይሄ የተቀናጀ የግብርና አግሮ ኢንዱስትሪ ቡልቡላ ኢንቴግሬትድ አግሮ ኢንዱስትሪ ፓርክ ይባላል። ስፋቱ ወደ 271 ሄክታር ላይ ያረፈ ነው። ይህ ፕሮጀክት በተፈለገበት ባለው መንገድ የሚጠናቀቅ ከሆነ ከ100,000 በላይ የስራ እድል ይፈጥራል ብለን እንጠብቃለን። ይህም ብቻ አይደለም፣ ከ100 እስከ 150 የሚሆኑ ባለሀብቶችን እድል ይሰጣል ብለን እንጠብቃለን። ባለፉት ዓመታት ግንባታው ተካሂዶ የተጠናቀቀው የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ወደ ስራ ሲገባ ሰፊ ጥቅም እንደሚያስገኝም ዶክተር ተሾመ አስረድተዋል። ለግብርና ክፍለ ኢኮኖሚ አመቺ የሆኑ ነገሮችን ይፈጥርለታል ማለት ነው። ከግብርና ከሚመረትበት ጀምሮ እስከዛ እስከሚደርስ ድረስ እዛ ከደረሰ በኋላ ደግሞ ለተለያየ አላማ እስከሚውል ድረስ የተለያዩ የስራ አይነቶች ይፈጠራሉ ማለት ነው። አብዛኛውን ጊዜ የሚባለው ጆብ ዳይቨርሲፋይ ሊደረግ ይችላል በዚህ የኢንዱስትሪ ፓርክ ለማለት ነው። የገበያ ግንኙነት ማርኬት ሊንኬጁን በጣም ያጠናክረዋል። የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ መሰረተ ልማቶች የተሟ
የተሟሉለትና ለሞጆ ሐዋሳይ ክፍያ መንገድ፣ ለሞጆ ደረቅ ወደብ እንዲሁም ለትላልቅ ከተሞች ያለው ቅርበት ልዩ እንደሚያደርገው የጠቆሙት የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሲሳይ ገመቹ ፓርኩ በምግብ ነክ ምርቶች እንደሚሰማራ ገልጸዋል። ምግብ ነክ ነገር ላይ ብቻ ነው የሚሰማራ መጀመሪያው ነገር። የቡልቡላ ተቀናጅ አግሮ ኢንዱስትሪ ፓርኮች 5 ሳብ ኮምፖነንቶች አሉት። የመጀመሪያው የወተትና የማር የምንላቸው አንድ ሳብ ዞኒንግ ነው። ሌላኛው የፍሩትስ ኤንድ ቬጀቴብልስ ሳብ ዞኒንግ አለ። ሶስተኛ ኮፊ ፕሮሰሲንግ ሳብ ዞኒንግ አለ። ሌላኛው አራተኛው ሲሪያልስ ፕሮዳክትስ ሳብ ዞኒንግ፣ እነዚህ ዘይት፣ ፓስታ፣ መካሮኒ የመሳሰሉት እና መጨረሻው ትልቅ ሳብ ዞኒንግ ተብሎ የተቀመጠው የሚት ኤንድ ፖልትሪ ፕሮሰሲንግ ሳብዞኒንግ ነው። የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ በኦሮሚያ ክልል ምስራቅ ሸዋ ዞን ቡልቡላ ከተማ አካባቢ የሚገኝ ሲሆን ፓርኩን ስራ ለማስጀመርና ለማስተዋወቅ ነገ በስካይላይት ሆቴል ፓናል ውይይትን ጨምሮ የተለያዩ ፕሮግራሞች እንደሚካሄዱ ተገልጿል። በሙሉ አቅም ስራ ሰርቼ ደስ ብሎ ለመዋል እንቅፋት ከሚሆኑብኝ መንገድ ምክንያቶች አንደኛው የአዲስ አበባ መንገድ ነው። በዘመኔ በህይወቴ በእኔ እድለኛ ነኝ ብዬ ነው ማስበው። ምን አግኝቻለሁ? በጣም ነው ማመሰግነው። መጽሐፍ ምን ያህል ጉልበትና አቅም እንዳለው ስለምረዳኩ ነው። መጽሐፍቶቹን ሼልፍ ላይ ሳደርግ የኔ የመጨረሻው መጽሐፍ አይደለም። ከኔ በኋላ ያለው ክፍት ቦታ በሌሎች ኢትዮጵያውያን እንደሚሸፈኑና ሼልፉ ሙሉ እንደሚሆን አምናለሁ። በቀን እስከ 2000 ሰው ነው የሚጎበኘው የሚመጣው፣ ከፍተኛው እስከ 20000። አዲስ አበባ ዘመንን በታሪክ ሽምና እንድትቀጥል በአዲስ ዘመን ተብላ እንድትደምቅ የአባትነት ምኞቴ ነው። ኤቲቪ 57 ቀጥሏል። ተመልካቾቻችን፣ የአሽከርካሪዎች ስልጠናን በአግባቡ ሳይወስዱ ተሽከርካሪ የሚይዙ ሰዎች ለትራፊክ አደጋ መበራከት ምክንያት እየሆኑ እንዳለ ተገለጸ። ችግሩን ለመቀነስ የሚያስችሉ አዳዲስ አሰራሮችን ለመተግበር በዝግጅት ላይ እንዳለም የአዲስ አበባ የተሽከርካሪ አሰልጣኞች ሙያ ማህበር አስታውቋል። ቤተልሔም ጥጋቡ። አሁን በሚገኝበት ቃሊቲ አዲስ የአሽከርካሪዎች ማሰልጠኛ ግቢ ውስጥ በየለቱ በርካታ አሰልጣኞች የመኪና የተግባር ልምምድ ለማድረግ እንዲሁም ፈተናዎችን ለመውሰድ ይገኛሉ። የትራፊክ አደጋ መንስኤዎቹ በርካታ ቢሆንም የተሽከርካሪ ስልጠናን በአግባቡ ተከታትሎ ለማጠናቀቅ አንዱ ሆኖ ይጠቀሳል። ቤልት አርጊ፣ እሺ። አሁን ቤልት አድርግሻል፣ ወንበርሽን አስተካክለሻል። ቀጣዩ ደግሞ ማርሻችንን ቼክ እናደርጋለን። ማርሻችን ዜሮ ላይ ካደረግን በኋላ ቁልፍ እናስነሳለን። ቁልፍ አስነሺ። ስልጠና በማቋረጥና ስልጠና ለመሰልጠን ከፍተኛ ሙያው ላይ ችግር የፈጠረው እሱ ነው። በራስ ዳተኝነትም በስራ ምክንያትም ስልጠናውን ተከታታይ ስልጠና አያደርጉም። ለምን ተብሎ ሲገለጽ ፊልድ ወጥቼ ነው፣ ህመም አጋጥሞኝ ነው፣ ቤተሰብ ችግር ነው፣ ብዙ ብዙ የራሳቸውን ፐርሰናል ምክንያት ይገልጻሉ። ግን አደጋውም እንዲጨምር የሚያደርገው ተከታታይ ስልጠና ሳይወስዱ መንጃ ፍቃድን በመያዝ ነው። ከኋላ እንደምትመለከቱት እንግዲህ የተግባር ፈተና ለመውሰድ በርካታ ሰልጣኞች ወረፋ እየጠበቁ ይገኛል። አንድ ወጣት ሰልጣኝ ፈተናውን ጨርሶ አግኝቼዋለሁ። ለምን መች ቅድሚያ መስጠት እንዳለብን መች ቅድሚያ ማግኘት እንዳለብን እያንዳንዱ ነገር ስለምናቅ ላይ ሁሉም በህጋዊ በሆነ መልኩ ተምሮ ቢያገኘው የበለጠ አሪፍ ነው። በጣም ትንሽዬ ሲንጀር ሁለት በአንድ ምናምን የምታክል ለመንዳት 6 ወር ከፈጀ 5 ወርና 4 ወር ላይክ መኪና የሚያክል ትልቅ ማሽን ለማሽከርከር ለሰዎች ለመጠበቅ የራሳችን ንብረት የራሳችንን ለመጠበቅ
መማሩ በጣም አጭር ጊዜ ነው። ታክሶ ይሄንን ነገር እንትን ማለት ይሻላል ብዬ ነው ማስበው። በተግባር ለመመድ ሂደቱ እንግዲህ እነዚህ እንጨቶች ወይም መሰናክሎች የሰዎችን እንዲሁም ደግሞ መኪኖችን የሚወክሉ ናቸው። ስለዚህ አንድ ሰልጣኝ የተግባር ለመመድ ጊዜውን አቋርጦ ወጣ ወይም ደግሞ ሌሎች መንጃ ፍቃድ የሚያገኝባቸውን አቋራጭ አማራጮች ተጠቀመ ማለት በሰዎችና በተሽከርካሪዎች ላይ የሚያደርሰውን አደጋ መጠን ይጨምራል ማለት ነው። በአቋራጭ ለማውጣት ሲያስቡና ያንን መንገድ ሲከተሉ ብዙ ጊዜ አደጋዎች ይደርሳሉና አሁን እንደ መፍትሄ እየሰራንበት ያለ ነው። መንጃ ፍቃድ ካወጡ በኋላ ውጪ ላይ የሚሰጣቸው የመንጃ ፍቃድ አይነት ቴምፖራሪ ተብሎ ስለሚታመን ስለታየም እነሱን ወደ ከተማ ክልል ላይ የስልጠና ሂደት በደንብ አድርገው እጃቸውን አፍታተው አንድ ደረጃ ላይ እንዲደርሱ የታቀደና የታለመ የሲስተም ዴቨሎፒንግ አይነት አሰራር ነውና አሰልጣኞቻቸውን በሞባይል አፕ ሲስተም መርጠው የአስተማሪውን ፐርፎርማንስ በዛ መልኩ አይተውት አስተማሪዎቻቸውን እንዲመርጡ መጥተው እንደዚህ አሁን ያየናቸው ማለት ለምሳሌ የመመዝገብ መጥቶ ስልጠና የመውሰድ ቴክስት ታይም የመውሰድ አለ። ከጊዜ አንጻር ይህንን አሬንጅ አድርገን እነዚህን ነገሮች ይቀርፋል ብለን ያሰብናቸው ሲስተሞች ናቸው እና ይህንን አሁን በቅርብ ጊዜ እንግዲህ ከትራንስፖርት ሚኒስቴር ጋር አብረን በጋራ ሆነን እነዚህ ቦታዎች ላይ ስራ ሰርተን ለውጥ ለማምጣት ሙከራ እያደረግን ያለ ነው ማለት ነው። በከተማ ግብርና አማካኝነት የምግብ ፍጆታቸውን ከመሸፈን ባለፈ ተጨማሪ ገቢ እያገኙ መሆኑን በአዲስ አበባ ከተማ አስተዳደር በከተማ ግብርና የተሰማሩ ነዋሪዎች ገለጹ። የከተማ ግብርና የኑሮ ውድነትን በመቀነስ የምግብ ዋስትናን በማረጋገጥ እንደ ሀገር የተጀመረውን የልማት እቅድ በማሳካት የጎላ አስተዋጽኦ እንዳለው ታምኖበት እየተሰራ ይገኛል። በአዲስ አበባ ከተማ በከተማ ግብርና የተሰማሩ ነዋሪዎች ለኢትዮጵያ ዜና አገልግሎት እንደተናገሩት በከተማ ግብርና ከራሳቸው አልፈው ለሌሎችም ተርፈዋል። ነዋሪዎቹ እንደሚሉት የከተማ ግብርና በጠባብና ሰፋፊ ቦታዎች ላይ እያከናወኑ ከራሳቸው አልፈው አነስተኛ ገቢ ያላቸውን የማህበረሰብ ክፍሎች ጭምር እየደገፉ ስለመሆኑ ተናግረዋል። የአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ልማት ኮሚሽን በዘርፉ ለተሰማሩ ነዋሪዎች የማዳበሪያ ምርጥ ዘር ድጋፍ እያደረገላቸው መሆኑን ገልጸዋል። በአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ልማት ኮሚሽን ምክትል ኮሚሽነር መሐመድ ልጋኒ በመዲናዋ ከ350 ሺህ በላይ የከተማ ግብርና ተጠቃሚዎች እንዳሉ ገልጸዋል። ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታ ዎች አሉ። ከውጭ ምንጮች ለሀገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይ የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሐሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ። የውጭ ዜና። ነዳጅ አምራች ኩባንያዎችን ከፍተኛ ታክስ በማስከፈል ገቢውን ድጋፍ ለሚያስፈልጋቸው ዜጎች ማዋል እንደሚገባ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አሳሰቡ። አንቶኒዮ ጉቴሬዝ ዋጋን በማናር ከፍተኛ ትርፍ የሚያገኙ የነዳጅ ኩባንያዎችን ግብረ ገብነት የጎደላቸው ሲሉ ተችተዋቸዋል። አስማረ ብርሃኑ ያሰናዳል።